ሰላም የካርሎስ ሮዛሪዮ ተማሪዎች በባለፈው የሪማይንድ ቪዲዮ አይፎን ስልክ ላይ ሪማይንድን ለመጠቀም እንዴት አድርጋችሁ እንደምትመዘገቡ አሳይቻችሁ ነበር። በዚህ ቪዲዮ ደግሞ አይፎን ስልክ ላይ የሪማይንድን አፕሊኬሽን እንዴት አድርገን እንደምንጭን አሳያችኋለሁ። በባለፈው ቪዲዮ ላይ ሪማይንድን ስትመዘገቡ ሲመጡላችሁ ከነበሩት የጽሁፍ መልእክቶች ላይ የመጨረሻው ላይ ሪማይንድ አፕሊኬሽንን ለመጫን የሚያስችላችሁ ሊንክ አብሮ ይዞ ነበር። ያንን ሊንክ በመጫን ትከፍታላችሁ። ሊንኩን እንደተጫናችሁ ቀጥታ ወደ አፕ ስቶር ይወስዳችኋል። አፕ ስቶር ላይ ሪማይንድን እንድትጭኑ ማለት ነው። ከዛም ይሄንን ስታገኙ ጌት የምትለውን ቁልፍ በመጫን አፕሊኬሽኑን ትጭናላችሁ ማለት ነው። አፕሊኬሽኑ ተጭኖ ሲያልቅ ኦፕን የምትለዋን ቁልፍ ተጭናችሁ አፕሊኬሽኑን ትከፍታላችሁ። አፕሊኬሽኑ ከተከፈተ በኋላ እዚች የምታዩት ሳጥን ውስጥ የስልክ ቁጥራችሁን እንድታስገቡ ይጠይቃችኋል። የስልክ ቁጥራችሁን እዚህ ታስገባላችሁ። ስልክ ቁጥራችሁን ካስገባችሁ በኋላ ኔክስት የምትለውን ቁልፍ በመጫን ወደሚቀጥለው ትሄዳላችሁ ማለት ነው። ከዛም በስልካችሁ የጽሁፍ መልእክት ይደርሳችኋል። እዛ የጽሁፍ መልእክት ውስጥ 4 ቁጥሮች ይኖራሉ። እነዛ ቁጥሮች ኮድ ናቸው። እነዛን ኮዶች እዚህ የምታዩት ቦታ ላይ ታስገቡና ወደሚቀጥለው ትሄዳላችሁ። ከዛም ፓስወርድ ወይንም የሚስጥር ቁልፍ እንድታስገቡ ይጠይቃችኋል። ያም አዲስ ፓስወርድ ወይንም አዲስ የሚስጥር ቁልፍ ነው። ያ ፓስወርድ ወይም ያ ሚስጥር ቁልፍ ደግሞ ብዛቱ ከ6 በላይ መሆን አለበት። 6 ወይም ከ6 በላይ ከዛ ማነስ የለበትም። በቀላሉ የምታስታውሱትን ፓስወርድ ብትጠቀሙ ይመከራል። ከዛም አክሰፕት የምትለዋን ቁልፍ በመጫን ወደሚቀጥለው ታልፋላችሁ። አስተማሪያችሁ የሚመጡ መልእክቶችን ለማግኘት እንድትችሉ እዚች ጋር ያለችውን ኦኬ የምትለዋን ቁልፍ ተጭናችሁ ከዛ ወደሚቀጥለው ታልፋላችሁ። እነዚህን መልእክቶች ለማግኘት ለማረጋገጥ እንደገና ተጨማሪ አንድ ቁልፍ ትጫናላችሁ። ይሄም አላው የሚለው ቁልፍ ነው። እሱን ተጭናችሁ ታልፋላችሁ። እዚህ ላይ ስትደርሱ ይሄንን ማድረግ አስፈላጊ ስላልሆነ ይሄንን ለማለፍ ከላይ የምታዩትን ስኪፕ የምትለዋን ቁልፍ ነክታችሁ ወደሚቀጥለው ትሸጋገራላችሁ። መጨረሻ ላይ ይሄንን በምታገኙበት ጊዜ የሪማይንድ አፕሊኬሽንን መጫኑንና ልትጠቀሙበት እንደምትችሉ ታረጋግጣላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።